سلام እንደምን ቆይታችኋል ይህ የውቀት ገበታ የዩቲዩብ ቻናል ነው በዚህ ዩቲዩብ ቻናል እናንተ የሚጠቅም እንድም ደግሞ አስተማሪ ናቸው የምንላቸው ሐሳቦች ወደ እናንተ እናቀርባለን ማለት ነው ዛሬ ደግሞ የምንመለከተው የ6ኛ ክፍል ሂሳብ ትምህርት ዛሬ ክፍል 8 ዛሬ እንመለከታለን ማለት ነው ከዚህ በፊት ብዙ የሰራናቸው ቪዲዮዎች አሉ የ6ኛ ክፍል ተፈታኝ ተማሪ ከሆናችሁ ተቃሚ ተቃሚ መረጃዎችን ታገኛላችሁ ማለት ነው ዛሬ እንደነገርኳችሁ 6ኛ ክፍል ላይ በ2016 የምትፈተኑ ተማሪዎች እናንተ ተቃሚ የሆኑ መረጃዎች ናቸውና ስለዚህ ዛሬ የምንመለከታቸው ርዕሳችን ሊሆን የሚችለው እንዴት አድርገን የጋራ ብዜቶች ማወቅ እንችላለን እንዲሁም ደግሞ ትንሽ የጋራ ብዜቶች እንዲሁም ትልቁ የጋራ አካፋዮች የሚባለው ነገር እንዴት ማግኘት እንዳለብን እንመለከታለን ማለት ነው እጅግ በጣም ቀላል ነገር ናቸው እስከ መጨረሻው ከኛ ጋር እንትኑ በትክክል ጠይቃቸዋለን ቀጣ ወደ ትምህርታችን እንገባለን በቀጣ ወደ ትምህርታችን ገብተናል ማለት ነው ቅድም መመግቢያው ላይ እንደነገርኳችሁ 3 ርዕሶች አስቀምጬላችኋለሁ ማለት ነው እነዛ 3 ርዕሶች ምናልባት ለእናንተ አዲስ ከሆነባችሁ እንዲሁም ደግሞ ለምታስጠኗቸው ልጆቻችሁ ምናልባት ካልገባቸው አስቸጋሪ ከሆነባችሁ ቀለል አድርጌ አሳያችኋለሁ ማለት ነው እስከ መጨረሻው ከኛ ጋር እንድትሆኑ በትህትና ጠይቃችኋለሁ የመጀመሪያ ርዕሳችን ምንድነው የሚሆነው እንዴት አድርገን ነው ብዜቶች የሚለውን ምን ማለት እንደሆነ ብዜቶች እናያለን ከዛ በኋላ የጋራ ብዜቶችን እንመለከታለን ማለት ነው ብዜቶች የምንለው አንድ ቁጥር በራሱ እጥፍ ራሱን አንድ ቁጥር ራሱን እጥፍ እያደረገ የሚሄድ ነገር ግን የሚጀምረው ሁሉ ጊዜ ከዜሮ ነው ለምሳሌ እዚህ ጋር ተመልከቱት ማለት ለምሳሌ የአስር ብዜት ከተባለ ወይ ብዜቶች የአስር ብዜቶች ከተባለ ምንድን ነው እናደርገው አስርን ቁጥር ራሱን እጥፍ እያደረግን የምንሄድበት ስርዓት ወይ ሲስተም ማለት ነው ስለዚህ የአስር ብዜቶች የምንጀምረው 0 10 20 30 ያ ሊከተላ ስለዚህ እነዚህ ቁጥሮች ማለት ናቸው አንድን 10 ሲባዛ በ0 0 ነው የሚሰጣቸው እንዲሁም ደግሞ አንድ ሲባዛ በ10 10 10 ሲባዛ በ2 20 እና 10 ሲባዛ በ3 30 ነው ስለዚህ የብዜት ከተባለ አንድን ቁጥር ራሱን እጥፍ ያደረገ የሚሄድ ቁጥር ሲሆን እንዲሁም እነዚህ ቁጥሮች ደግሞ ምን ይላቸው ማብቂያ ይላቸው ወይም መጨረሻ ይላቸው ማለት ነው ስለዚህ እንደዚህ ብዜቶች የሚለው ነገር እንደዚህ ከተረዳ ነው ሌላኛው ደግሞ የጋራ ብዜቶች የሚባለው ምንድነው ናቸው የጋራ ብዜት የሚባለው ምን ማለት ነው የጋራ ብዜት ከተባለ ሁለትና ከዛ በላይ የሆኑ ቁጥሮች ሊኖር ይችላሉ ከዛ በኋላ እነዛ ሁለትና ከዛ በላይ የሆኑ ቁጥሮች የጋራ የሆኑ ብዜቶቻቸውን መፈለግ ማለት የጋራ የሚያደርጋቸውን ብዜት መፈለግ እንደማለት ነው እስኪ አሁን ደግሞ በምሳሌ ላሳያችሁ ለምሳሌ የሁለት ቁጥሮች ብዜት ልሰድና የሁለት ቁጥሮች የተለያየ ሁለት ቁጥሮች ለምሳሌ 6 ወሰድኩኝ የ6 ብዜቶች 0 6 12 18 24 እነዚህ ቁጥሮች ማብቂያ ይላቸው ማለት ነው ስለዚህ እነዚህ ቁጥሮች ማብቂያ ከሌላቸው እስከ መጨረሻው ድረስ ይሄዳሉ ወይ እንደነዚህ ያሉ ቁጥሮች እልቆቢስ ናቸው ኢንፋይናይት የሆነ ብዜት ነው ያላቸው ማለት ነው ሁለተኛ ደግሞ ምሳሌ ላንሳላችሁ የአራት ቁጥር ላንሳላችሁ የአራት ብዜት የምንላቸው 0 4 8 12 16 20 24 ያለንም ይከተላል ስለዚህ እነዚህ ቁጥሮች ቀደም እንደነገርኳችሁ መግቢያ ላይ እንደነገርኳችሁ እንደነዚህ ያሉ ቁጥሮች ብዜቶቻቸው ማብቂያ የለውም ስለዚህ ይከተላል አሁን ትልቁ አላማችን ምንድነው እዚህ ጋር መጀመሪያ ላይ እንዳናሳውላችሁ የጋራ ብዜቶች ማለት ምን ማለት ነው የሚለውን ነው ለማንሳት ነው የጋራ ብዜት የምንላቸው እነዚህ ሁለቱን ቁጥሮች የጋራዎቻቸው የሆነ ብዜት ነው በነገራችን ላይ ክላስ ውስጥ ተማሪዎች የሚሸወዱበት ትልቁ ነገራቸው ምንድነው እዚህ ጋር እንደምትመለከቷት 0 አለች ይሄኛውም 0 ነው ሰው 0 የማንኛውም ሙሉ ቁጥር ብዜት ነች እንጂ ትንሽ ትልቁ የጋራ ወይ ትንሽ የጋራ ብዜት መሆን አይችልም ግን የጋራ ብዜት ነው ማንኛውም ሙሉ ቁጥር ላይ ብዜት መሆን ትችላለች 0 ማለት ነው ስለዚህ ትንሽ የጋራ ብዜት ውስጥ መግባት አይችልም ማለት ነው ሰው ከነዚህ የጋራ ብዜቶች ውስጥ ለምሳሌ የ6 እና የ4ን የጋራ ብዜቶቻቸው እንውሰድ 0ን ብለናል የጋራዎቻቸው የጋራ ብዜቶች የጋራ ብዜቶች 0 እዚህ ጋር አለ ሌላ ደግሞ እዚህ ጋር 6 ቁጥር አለ እዚህም 6 ቁጥር የለም ስለዚህ እዚህ ጋር 6 ቁጥር ከሌለ 6 ቁጥር የጋራ ሊሆን አይችልም ማለት ነው 8 አለ እዚህ ጋር የለም አራት ቁጥር እዚህ ጋር አለ እዚህ ጋር አራት ቁጥር የለም 8 እዚህ ያለ እዚህ ግን የለም 12 ቁጥር እዚህ አለ እዚህ ጋር 12 ቁጥር አለ ስለዚህ
አስራ ሁለት እንላለን ማለት ነው። እንቀጥላለን። እነዚህ ቁጥሮች 16 እዚህ ጋር አለ፣ እዚህ ጋር ግን የለም። 24 ቁጥር እዚህ ጋር አለ፣ እዚህም 24 ቁጥር አለ፣ 20 ቁጥር ግን እዚህ ጋር የለም። ስለዚህ የሌሉ ቁጥሮች እነዚህ ክሮስ የማረግባቸው ናቸው ማለት ነው። 16 ቁጥርም የለም፣ 18 ቁጥርም የጋራ አይደለችም ማለት ነው። ስለዚህ ሊሆን የሚችለው 24 ነው። ስለዚህ እነዚህ ቁጥሮች እኛ የእነዚህ ቁጥሮች ብዜት እየጨመረ በሄደ ቁጥር የእነዚህን ሁለቱንም ቁጥሮች ብዜታቸው እየጨመረ በሄደ ቁጥር የጋራ ብዜታቸውም ደግሞ እየጨመረ ነው የሚሄዱ። ስለዚህ 24 ነው ያለው አይደለም። 24 ካልም በኋላ 28 እያለ ብዙ ቁጥሮችን ማግኘት እንችላለን ማለት ነው። ስለዚህ በአጭሩ ሌላቸው የፈለግኩት ምንድን ነው፣ እንዴት አድርገን የጋራ ብዜቶች ማግኘት እንችላለን የሚለው ጥያቄ። የጋራ ብዜት የምናገኘው ሁለቱም ሙሉ ቁጥሮች ማለት ነው የጋራ ከሆኑ ብዜቶች ውስጥ ከነዛ ውስጥ መለየት ማለት ነው። ስለዚህ እዛው ደግሞ አንድ የምናየው ነገር አለ። ከነዚህ የጋራ ብዜቶች ደግሞ ይሄኛውን አልኩኝ፣ የመጀመሪያውን 12 ቁጥር ማለት ነው። ይሄኛው 24 ነው። ይችኛይቶ 12 ቁጥር የማን የስድስት እና የአራት ትልቁ ትንሹ የጋራ ብዜት ነው የሚሆኑ። ስለዚህ ትልቁ የጋራ ብዜት የሚባል ነገር የለም። ምክንያቱም ትልቁ ይሄ ነው ብለን ስናበቃ ስለሚቀጥልና ሌላም ደግሞ የጋራ ሊያደርጋቸው ብዜት ስለሚገኝ እንደነዚህ ያሉ ቁጥሮች ትልቁ የጋራ ብዜት የሚባል ነገር የላቸውም። ስለዚህ ትንሹ የጋራ ብዜት ግን አላቸው። ለአብነት ያህል የስድስትና የአራትን ትንሹ የጋራ ብዜት ከተባላችሁ ዜሮ መጠቀም አንችልም። በነገራችን ላይ ዜሮ መጠቀም አንችልም፣ ምክንያቱም ዜሮ ማንኛውንም ቁጥር ላይ ብዜት ላይ ስለምትገኝ ዜሮ እንደ ትንሹ የጋራ ብዜት መጠቀም አንችልም ወይም አንወስደውም ማለት ነው። ስለዚህ ትንሹ የጋራ ብዜት የስድስትና የአራት ማን ለሆነው 12 ነው። ስለዚህ እጅግ አድርገን እንደዚህ ያሉ ቀላል ያሉ ጥያቄዎችን ነው የምንመለከተው ማለት ነው። በቀጣይ ሁለተኛ ርዕሳችን የሚሆን ደግሞ ምንድን ነው ስለ ትልቁ የጋራ አካፋዮች እንመለከታለን። ከዛ በፊት ግን ከዚህ በፊት የሰራሁላቸው ቪዲዮዎች አሉ፣ እንዴት አድርገን የጋራ አካፋዮችን ማግኘት እንዳለብን እንዲሁም ደግሞ ከነዛ ከጋራ አካፋዮች ደግሞ ትልቁ የጋራ አካፋዮችን እንዴት ማግኘት እንዳለብን ከዚህ በፊት የሰሩ ቪዲዮዎች አሉ፣ እነሱ ማየት ትችላላችሁ። ዛሬ ደግሞ ማሳያችሁ ምንድን ነው አብዢ ዛፍ ብቻ በመጠቀም ወይም ደግሞ በብቸኛ ትንትን ተጠቅመን እንዴት አድርገን ትልቁ የጋራ አካፋይ መፈለግ እንዳለብን እንዲሁም ደግሞ እንዴት አድርገን ትንሹ የጋራ ብዜቶችን ማግኘት ትልቁ ትንሹ የጋራ ብዜት ማግኘት እንዳለብን አሳያችኋለሁ ማለት ነው። የትም እንዳትሄዱ፣ በጣም ቀላል ነው። ይህን የምትመለከቱ ወላጆች ልጆቻችሁን አግዟቸው። ወደ ስራ። እሺ፣ አሁን ደግሞ በቀጥታ ቅድም እንደነገርኳችሁ እንዴት አድርገን ትልቁ የጋራ አካፋይ እና እንዲሁም ደግሞ ትንሹ የጋራ ብዜት እንዴት ማግኘት እንዳለብን ነው። ነገር ግን እነኝን በምንሰራበት ሰዓት አንድ ትልቅ የሚያግዘን ስራ አለ። እሱ ምንድን ነው? አብዢ ዛፍ ወይም ደግሞ ትሪ ፋክተር ብለን የምንጠራው ማለት ነው። አብዢ ዛፍ ማለት በጣም በቀላሉ ትልቁ የጋራ አካፋይና ትንሽ የጋራ ብዜት የምንፈልግበትን መንገድ የሚጠቁመን እጅግ ቀለል ያለ መንገድ ነው ማለት ነው። ያ ማለት እነዚህን ሁሉ የምንጠቀማቸው በምንድን ነው? በአብዢ ዛፍ። ስለዚህ አብዢ ዛፍ እንጠቀማለን ማለት ነው። እጅግ በጣም ቀላል ነገር ነው። ይህ ቪዲዮ የምትመለከቱ ሰዎች ልጆቻችሁን አግዟቸው በዛ አጋጣሚ። እንዲሁም ደግሞ ስሰሩ ሁልጊዜ እንደምንናገረው እስክሪፕቶና ደብተር አይለያችሁ፣ በጣም ቀላል ነገር ስለሆነ ማለት ነው። እሺ፣ ወደ ስራችን እንገባለን ማለት ነው። ምንድነው የምናደርገው? እነዚህን አብዢ ዛፍ ተጠቅመን ይሄኛውን በሁለት እናካፍላለን። በሁለት እናካፍለው 75 ነው የሚሰጣችሁ። እንደገና ደግሞ ይሄኛውንም በሁለት ስታደርጉት 50 ነው የሚሆኑላችሁ። እጅግ በጣም ቀላል ነገር ናቸው። እንደገና ደግሞ ይሄኛውን ቁጥር ደግሞ በሁለት ስታደርጉት ስንት ነው የሚሆነው? 25 ነው የሚሆነው። ይሄኛው መልሳችሁ ደግሞ በአምስት ብታደርጉት 5 ነው። መልሳችሁ በአምስት ቁጥር ብታደርጉት 1 ነው። ስለዚህ 100 ማለት 2 ርቢ 2 ሲባዛ 5 ርቢ 2 ማለት ነው። ያ ማለት ምን ማለት ነው? 2 ርቢ 2 ማለት 4 ማለት ነው። 4 ሲባዛ 5 ርቢ 2 ማለት ደግሞ 25 ነው። ስለዚህ 4 ሲባዛ በ25 ማለት 100 ይሰጣችኋል። ስለዚህ 100 ማለት በብቸኛ ትንትን ሲገለጽ በብቸኛ ትንትን ስንገልጸው ስንት ነው ማለት ነው? 2 ርቢ 2 ሲባዛ 5 ርቢ 2 ነው ማለት ነው። ስለዚህ 100ን ተተነተነ ማለት ነው። ያ ማለት ምንድን ነው ባጭሩ? ማንኛውንም የሚተነተኑ ቁጥሮችን በብቸኛ ትንትን መግለጽ። ከዚህ በፊት የሰራሁት ቪዲዮ ስላለ እሱን በደንብ ማየት ትችላላችሁ ማለት ነው። ወደ ሁለተኛው ጥያቄ ይዣችሁ ሲሄድ ደግሞ ምንድን የምናደርገው ቅድም እንደነገርኳችሁ 150 ለሁለት ስታካፍሎ 75 የሚሰጣችሁ እንደገና ደግሞ ይህንን ደግሞ መልሳችሁ ለሶስት ስታደርጉታላችሁ። ለሶስት በምናደርግበት ሰዓት ለምሳሌ ይሄ በሁለት ስለማይካፈል ቀጥታ በምንድን ነው በሶስት ነው የምናደርገው ማለት ነው። እንደገና ይህን በሶስት በምታደርጉበት ሰዓት 75 ለሶስት ስታደርጉት ስንት የሚሆነው? 25 ነው የሚሆነው ይሄኛው 25 ነው የሚሆነው። መልሳችሁ ደግሞ ይህንን ቁጥር ደግሞ በ
አምስት ነው እናረጋው በአምስት እናካፍለው ስንት ነው የሚቀረን ማለት ነው አሚን የሚደርሰው ማለት ነው አምስት ነው የሚደርሰው ማለት ነው ያ ማለት አምስት ይባዛ በአምስት 25 ነው እንደገና ይሄኛውን ቁጥር ደግሞ መልሰን በስንት ነው እናካፍለው በአምስት እናካፍለው በአምስት እናካፍለው 1 ነው ያ ማለት አምስት ይካፈላል 1 አምስት ይካፈላል 5 1 ነው የሚሆነው ስለዚህ አሁን ምንድነው እናረጋችሁ እያንዳንዱ ቅድም የሰጣችሁ ቁጥሮች በሙሉ በብቻኛ ተንተን ገለጽኳችሁ በብቻኛ ተንተን ከተገለጹ በኋላ በምንድነው እናስክ በርቢ ፎርማት እናስቀምጣቸው ያ ማለት 150 ማለት 150 ማለት ስንት ነው እዚህ ጋር 2 ሲባዛ በ3 ሲባዛ 5 ርቢ 2 ነው እንዲሁም ደግሞ እዚህ ጋር 100 ማለት ምን ማለት ነው 2 ርቢ 2 ሲባዛ በ5 ርቢ 2 ነው አሁን ቅድም እንደነገርኳችሁ መጀመሪያ ላይ ምንድነው ነበርላችሁ እንዴት አድርገን ትልቁ የጋራ ካፋይን ካካፋይን እንፈልጋለን እንዲሁም ደግሞ እንዴት አድርገን ትንሽ የጋራ ብዜት እንፈልጋለን ነው ማንን ሁለትና ከዛ በኋላ ለሆኑ ቁጥሮች ናቸው ማለት ነው ስለዚህ ጋር ምንድነው እናረጋችሁ መጀመሪያ ላይ ያለው ለአንድ ቁጥር ይሄን እንፈልግለታለን ያ ማለት ትጋብ ትንሽ የጋራ ብዜት ትንሽ የጋራ ብዜት ማና ማናቸው 100 እና 150 ናቸው ማለት ነው ስለዚህ እነዚህ ቁጥሮች ትንሽ የጋራ ብዜታቸውን እንፈልጋለን ያ ማለት 2 አለ እዚህ ጋር 2 ርቢ 2 ሲባዛ ያ ማለት እዚህ ጋርም 2 ቁጥር አለ እዚህ ጋርም 2 ቁጥር አለ ቢኖርም ባይኖርም ግዴታ ስለሚገባ ማለት ነው 2 አለ 2 ርቢ 2 አለ እዚህ ጋር እንደምትመለከቱት 3 ቁጥር አለ እዚህ ጋር ግን 3 ቁጥር የለም ስለዚህ 3 ቁጥር እናስገባለን 3 ሲባዛ እዚህ ጋር እንደምትመለከቱት 5 ርቢ 2 ነው እዚህ ጋርም 5 ርቢ 2 ነው ስለዚህ ተመሳሳይ ርቢ ስላላቸው 5 ርቢ 2 እንላለን ስለዚህ ምን እንደምታርጉት ማለት ነው እነዚህን ቁጥሮች አባስቶ ማስቀመጠው ያ ማለት ይሄ ማለት 4 ነው 4 ሲባዛ በስንት ማለት ነው በ3 ሲባዛ በ5 25 ነው እናረጋው 25 ነው እናረጋው እዚህ ጋር ያለው ቁጥር 12 ሲባዛ በ25 እናረጋለን ስለዚህ ይሄን አባስተን እናገኘው ውጤት የ150 እና የ100 ትንሹ የጋራ ብዜት መሆን ይችላል ማለት ነው አሁን ደግሞ ምንድነው እንመለከተው ትልቁ የጋራ አካፋይን እንመለከታለን ማለት ነው ትልቁ የጋራ አካፋይ ማለት ምን ማለት ነው ከጋራ አካፋዮቹ ያ ማለት ከ150 እና ከ100 አካፋዮቹ ውስጥ ትልቁ የሆነው የትኛው ነው ጥያቄው ስለዚህ ትልቁ ሊሆን የሚችለው ማን ነው በቀላሉ እዚህ ጋር ምንድነው የምታረጉት እዚህ ጋር 2 አለ እዚህ ጋርም 2 አለ ስለዚህ ት ጋአ የ100 እና 150 ነው የምናረገው ማለት ነው ምንድነው እዚህ ጋር የምታረጉት ሁለት ቁጥር እዚህ ጋር አለ እዚህ ጋር ሁለት ቁጥር አለ ስለዚህ ሁለት ትንሽ ርቢ ያለው ነው የሚመረጠው እዚህ ጋር ማለት ነው እጅ በጣም ቀላል ነው ሁለት ተወስዱና ትንሽ ርቢ ያለው ሁለት ነው እዚህ ጋር ደግሞ ትንሽ ርቢ ሳይሆን ትልቅ ርቢ ያለው ሁለት ቁጥር ነው ሁለት ርቢ ሁለት ስለዚህ እሷን ፈልጎ ቀጣይ ደግሞ እዚህ ጋር 3 ቁጥር አለ እዚህ ጋር 3 ቁጥር የለም ስለዚህ አይፈልግም እዚህ ጋር 5 ርቢ ሁለት አለ እዚህ ጋር 5 ርቢ ያለ ተመሳሳይ ስለሆኑ አንደኛውን እንወስታለን 5 ርቢ ሁለት ስለዚህ ይሄ ምንድነው የምታረጉት አንድ ላይ ሁለት ሲባዛ በ25 ያ ማለት 25 ነው 25 ማለት ስንት ነው 50 ማለት ነው ስለዚህ ባጭሩ የ150 እና የ100 ትልቁ የጋራ አካፋያቸው ማን ነው የሚሆነው 50 ነው የሚሆነው ማለት ስለዚህ በቀላሉ አግኝተናል ማለት ነው እጅግ በጣም ቀላል ነገር ነው ምናልባት ሳስረዳ ያልገባችሁ ነገር ካለ ኮሜንት ቦክስ ላይ አስቀምጡልኝ ካሁን በኋላ ደግሞ በተከታታይ የስድስተኛ ክፍል እንዲሁም ደግሞ ከሰባት ጀምሮ እስከ 12 ድረስ ያሉትን በተቻለ መጠን ቪዲዮ እንለቅላችኋለን ማለት ነው ይህንን ቪዲዮ ከወደዳችሁት ላይክ እንዲሁም ሼር ማድረጋችሁን አዘንጉ ለሁሉም እንዲደርስ ማለት ነው እንዲሰራላችሁ የምትፈልጉት ነገር ካለ በኮሜንት ቦክስ ላይ አስቀምጡልን ለዛሬ ነበረን ቆይታችን ይሄን ይመስላል ምንድን የተማርነው ወይም ደግሞ ምንድን ያየነው ከተባለ እንዴት አድርገን ትንሽ የጋራ ብዜት ማግኘት እንዳለብንና ትልቁ የጋራ ብዜትም ነው አካፋይ ትልቁ የጋራ አካፋይ እንዴት ማግኘት እንዳለብን ነበር የተመለከትነው ማለት ነው ለዛሬ ነበረን ቆይታ ይሄን መስላ በቀጣይ ቪዲዮ እንገናኛለን ሁላችንም ቻናል ሰንበት ይመቻችሁ